ምን እርጎ ነው የሚሻለኝ? እኔ ሽወተት ነው የሚሻለኝ? ኑ የልጄን ወተት ዱቄት ነው በዱቄት መልክ የረክቶ ይሻላል? እንዴት ነው ማረግ? አርሰናል ግን What's up my families? ዛሬም ባበደ ቪዲዮዎች ተመልሰን መተናል። ድር ከመጣው በኋላ አየሩ ተቀይሮብኛል። እዛ ምገር ሙቀት ነው ያለው፣ እዚ ደሞ ምገር ምቅዝቃዜ ነው ያለው። ረጃ ብቻ ድሬ ተመችታይ ነበር አላቅም። እዚ ስመጣ አየሩ ሲቀየርብኝ ድምጽ ተዘጋግቷል። ብቻ ቢዘጋጋ ባይዘጋጋ ፈታ ከመአለት ወደ ኋላ አንለም። ዛሬም ቀናችንን የሚያሳምሩልን ያበዱ ፈታ ዘና ያሉ ቪዲዮዎች እና ያለ ቪዲዮአችን ከመጀመራችሁ ፊት ለዚህ ቻናል አዲስ ሆናችሁ ወይም ደግሞ የቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች ሰብስክራይብ ማድረግ ግን ፈታ ዘና ያለ ቤተሰብ መቀላቀል ይችላል። እንዲህ ቪዲዮ ላይክ ማድረግ እንደረሱ። እነን ቪዲዮ ብለ ለቀቅ ሚሊዮን በሰኔ አሌክስ የት ነህ? ፈገግ ፈገግ ሁሌ የምትነፋረቀው አንተ ሚስቴ ድንግልኔ እንኳን ሰረጅ በኋላ አልፈልግህም ማለት ነው። እና ለምን እርግዝ መሆንን ለምን ነገርካት? አይ ቦርጫን ሰዎች ቪዲዮ ላኩላቸው። ስፖርት ሰሩ ምን ነው በመክንያት ነው አሁን አንቺ ነው አጄኢ ነው? እሺ ብቻ አሌክስ ድሪዎች እንዲደን ሃዬ አዬ ሃዬ ነዋሪዎቿ ጭንቀት አይወዱም። ለጭንቀት አቦ ለተእዛዝ ሃዬ መልሳቸው ነው። ድሬና ፍቅር የአንድ ሳንቲም ሁለት ገጽታዎች ናቸው። በዚያው ልክ ደግሞ ድሬና ጫትን ነጥሎ ማየት ይከብዳል። ድሬ ላይ ጉዳይና ቀጠሮህን በጠዋቱ ክፍለ ጊዜ ካልፈጸምክ ተሸውዳል። ከሰዓት ላይ እንኳን አዛኝ ነች እውነት ነች። እዚህ የከሰዓቱ ክፍለ ጊዜ ጥግ ይዞ መቃሚያ አሊያም ጥላ ስር ራስን ማሳረፊያ ወቅት ነው። ዘር የላትም። ሶማሌዎች፣ ኦሮሞዎች፣ ሐረሪዎች፣ ጉራጌዎች፣ ስልጤዎች፣ አማራዎች፣ የጅቡቲ የአርመንና የየመን ዝርያ ያላቸው ዜጎች በአንድነት የሚኖሩባት ከተማ ናት። በድሬ ጎዳናዎች የአይምሮ በሽተኞች በተለምዶ አጠራር እብዶች በርክተው ብታይ ግር እንዳይልህ። አንቺም እብዳየው ብለሽ እግሬ አውጭኝ ብትፈረጥጪ እብዶ አንቺ ነሽ። ምክንያቱም የድሬ እብዶች ከሸገር ጤነኞች በላይ ሰላማዊ ናቸው። ገራባ ከመልቀም የዘለለ ተንኮል የላቸውም። ደግሞ እንዳትሳሳት የነተበ ለብሰው ጨርቅ ጣል አድርገው አቧራ መስለው በርጫ ሸጉጠውና ተርዚና ወጥረው ያያቸው ሁሉ እብዶች አይደሉም። ምክንያቱም ድሬዎች ላለባበሳቸውም ብዛም ጭንቅ የላቸውም። ሙቀት ውስጥ ቢሆን መች በወጉ ያስለብስና አልጋ ይዘህ ብርድ ልብስ ካጋጠመ ወይም ደግሞ ክፍሉ ውስጥ የአየር ማቀዝቀዣ ካልተመለከት የሄድከው ድሬ ሳይሆን ሌላ ቦታ ነው። እውነት ነው፣ ይሄ እውነት ነው። ምን አለበት ልብ በል፣ ድሬዎች ውስጥህን እንጂ ጨርቅህን አያዩም። የድሬዋ ቆንጆ ከለበሰችው ሽቲና ሻርፕ በላይ ውስጧ በፍቅር ዘንጧል። ቀልቧን ለመሳብ በቄንጠኛ አለባበስ ዘንጠህ የመኪናን ቁልፍ እያሽከረከርክ ኮንቴነሮቹ ገቡ፣ ጫማዬ ከአሜሪካ ነው፣ ቲሸርቴ ከዱባይ፣ ሽቶዬ ደግሞ ከፈረንሳይ ብለህ ከቀባጠርክ ተበልተሃል። ሸገር ላይ ያሉ አንዳንድ እንብላው ሴቶች ምሳ ሸራተ እንብላው ደስ ይላል እንብላው ኮሮግስ እዚህ ራት ደግሞ ሂልተን ያሽከረከሩ ኪስህ አፍ አውጥቶ እስኪጮህ ድረስ የሚበዘብዙ መኪናና ልብስህን አይተው የሚቀርቡ ቪትስ ይዘህ ኮሮላን የሚጠሩ ኮሮላ ስትገዛ ቪኤት የሚያደንቁ ቪኤት ስታሽከረክር ደግሞ መንሱር ሀመር አለው የሚሉ ሀመር የሸመትክለት ቀመር ዩሱፍ ሀመር የገጠር መኪና ነው ብሏል ፍራውል እኮ ላምበርጊኒ ነዳል እያሉ አንተን ሳይሆን ቁስህን የሚያፈቅሩ ጉብሎች ስላጋጠሙህ ብቻ ይህ ግን ስቲል እያሳቀኝ ነው እንብለው። እኔ የሚገርም ስም ነው ያገኘሁት ለአዲስ ሴቶች እንብለው። እሺ ስሌት ድሬና ሀረር ላይ የሚሰራ መስሎ ልተግብረው ካልክ ከጅምሩ ፈተናውን ወድቀሃል። እዚህ አንተ ካናቲራ በሽርጥ እሷም ሽቲና ሻርፕ ለብሳችሁ በባጃጅ ተጉዛችሁ ቁርስ የመንገድ ዳር ፈጢራ በልታችሁ ለምሳ ሩዝ አተራምሳችሁ ለሙቀቱ ጁስ ጨልጣችሁ እራት ላይ ድንች ልጣችሁ በሚጥሚጣ ጠቅሳችሁ የሸገርን ሽርብትን በሚያስንቅ ፍቅርና ጨዋታ አቦ ሃዬ ተባብላችሁ ጥርሳችሁ ሳይከደን ትውላላችሁ። ምክንያቱም እዚህ
ጨርቅ ገላ መሸፈኛ ገንዘብ ደግሞ መጠቃቀሚያ እንጂ የሰውነት መመዘኛ አይደለም። Exactly. ወደ ድሬ በእንግድነት ከተጓዝክ ከወዳጆችህ ከሚደርሱ የስልክ ጥሪዎች መካከል አብዛኛዎቹ ሙሸበቅና ሐላዋ እውነት ነው ተሰመርባት እሺ አሊያም ሺቲና ሻርፓም ጣልኝ የሚሉ ናቸው እና ሽቶም አለ ደሞ ራስቸው ሽቶና ጣንም አለች እና አሸዋ ገበያ ብቅ ብለ ሺቲና መሰል አልባሳትን አልሐሺም ይዘልቀ ደግሞ ቅና ሐላዋ መሸመት ግድ ይለሃል ነገር አዲስ አበባ ከቦሌ እስከ ፒያሳ የፍራፍሬ ጁስ ጠጥቻው ቃለው የድሬዳዋን ጁስ የሚስተካከል ግን አላጋጠመኝም በተለይ ታይዋን ገበያ ከመትገኘው ጁስ ቤት ጎራ ካልክ አንድ ጁስ ብቻ ጠጥተህ ለመው አታያስችልህም ጣምና አርካታው ድገም ያሰኛል በአንድ ብርጭቆ ከተገታ ኪስ ቀያብርቶ አሊያም ጠግበህ በልተህ ቁንጣን ይዞ መሆን አለበት ሰይዶ ማርሻል አርትን እዚህ አምጥተህ 20 ብርጭቆ ጁስ ብትደረድርለት ብርጭቆን ትቶ ባልዲውን አንስቶ በተጋተው ነበር ሪላይ መሳፈለጋ ኮኔል መጋላ ኦሮሚያ ምግብ ቤት ዘው ብለ ሩዝ በስጋቸውን ከበላ ቦሌ ላይ በወፍራሙ የከፈልክበት መንዲና ሃኒዲ ቆጨሃል አዎ ድሬዎች የሩዝ አሰራራቸው ይለያል አጎራረሳቸው እንደዚያው ከድሬ ሰዎች ጋር ገበታ ከተሰየምክ እንደ ቦሌ ቀበጥ በሶስጣት መጉረስ አሊያም ማንኪያ ይዘህ መቀናጣት የለም ሙሉ መዳፍህን ተጠቅመህ ዛቅ አድርገህ መጉረስ ነው እንጃ እኔ አሁን መናገር ከምችለው በላይ ነው የገለጸውና ኤግዛክትሊ ዘሴም ነው እንደውም ካየሁት በላይ ነው ኤክስፕሌን አደረገው ፕላስ በጣም እኔ ተመችቶኝ የነበረው ሙቀቱ ሰው ይጠሏል እኔ እንደ ሲመቸኝ እንደ ነበር አይ ላቭ ድሬ በቃ ያቺ ቦታ አለች አይደል አይ ላቭ ድሬ የምትለው ቦታ ላይ አይዋን እንደዚህ ወኝ ብቻ አይ ደስ ይላል በጣም ህዝቡም ደስ ይላል አየሩም ደስ ይላል ቦታውም ደስ ይላል እኔ እንጃ ለመኖሪያ እንደው ቢመቸኝ ነው የተወሰነ ያል ጊዜ ቤት ደስ ይለኝ ነበር የምር ብቻ ደስ ይላል ዊ ላቭ ዩ ድሬ እሱን ዶግ 12 አሌክስ አራይ ፈግ የማዘር ጭዌ አታቡቤ አታ አቤት ማዘር ይታለ መንሲ የምን መልስ የእንጀራው መልስ ነው እንጀራ እኮ አያብር ገብቷል መልሴ ነው አያብር አልከኝ ብሬን አምጣ የአያብር ካላመናችሁ ሚድና ሱብ ጠይቁ አይ ዶንት ጊቭ አ ሺት ዋዋን አስቀይማለሁ ሾቴስታ ነው እንገባለን እኔ ጥፋተኛ አይደለሁም የኑሮ ውድነት ነው እኔ ምን አደረኩኝ የኑሮ ውድነት አልከኝ ይኸውልህ በእኛ ጊዜ ማለት ነው ሁለት ብር ይዤ ወጣና ከቤት 5 ኪሎ ስጋ ስምንት አባ ዳቦ በማር የተለወሰ ማለት ነው ለዛም በማር የተለወሰ ወይኔ ጊዜ እሺ የወራስ ቤዛ ፈርኒቸር ላፕቶፕ አቶፕ እዛ ጊዜ ላፕቶፕ እሺ ለፋዘር 5 አባ ሰንሴሽን እና 3 አባ አይፎን 14 ፕሮ ማክስ ይዤ ነበር ቤት የምገባው ዘንድሮማ ልጄ ነገሩ እንደ ድሮ አይደለም በየገበያ ማከሩ ማለት ነው ሴኩሪቲ ካሜራ አስገብቷል ማዘር አክሽ ድጋሚ ነው ያወሩ ልጅ እሺ አባዬ እኔ መረውኛል ምኑክ እዚህ ቤት ከገባ ጀምሮ መንፈስም ብሎ ያስቸገረኝ ነው እኔ አላስተኛ ነው እንዳው ልጅ calm down ይሄን ቤት በ5000 ብቻ ለገዛ ነው ረሳው የትም አይገኝም እኮ ለዘይ ነው በርካሽ ሸጥቶልህ እኮ መንፈስ ስላለበት ነው ያ ወረቀቱ ላይ ተጽፏል በራሳችሁ ሐላፊነት ግቡ ተብሎ ወደ ለዛ ባክራተም ወቀብኝ እንዴ ወንድ ልጅ አረለክ እንዴ ቆፍጠን በል እንጂ ድሮም ተፈንስ ተሳድግ ሊገባኝ ይገባ ነበር አልጫ እንደኔ ሰሳቱኝ ወጡ ሰንታል የጎረቤቶች ፕራንክ ያረጉ ይሆናልሽ ከዚህ ቤት እኔ ንቅንቃለን ደሞ እኔም ብቻ አይደለም ሲያስቸግረኝ የነበረው ሰራተኛውንም ያስቸግራል ነበር ሰራተኛ ነህ አይደል ና ልጅ የሆነ ነገር በጆሮ ልንገርና ምንድነው ይሄው እቃችንን ይዘህ ማለት ነው ከዚህ ቤት ቶሎ ውልቅ ነበር ሰማኝ ምን አሁን አልፈራ ምናም ስትራል ነበር እንዴ ሰራተኛ የለንም አንተ ይጅብ ተነስ ያጭትና አቤት ወጥልኝ አባይ በቃ ስስ ምንድን ነው ማለት ነው
አረላሽ አባዚ ይወን አረለኝ ምን አምቆቆ ሲደንዳል ነበር አረላ ዛሬ ሱፐርመንዴ ያበረን እሺ እንቀጥላለን ሮባ አንድ ሶስተኛ አሌክስ አንተም ደንበኛው ነካል ፈገግ ደንበኛ ሌባ ሄሎ ጤና ይስጥልኝ ከጣቢያ ነበር የምንደውለው አሁን እኔ ገብቼት ቻለሁ ስለው ከጣቢያ ነው የምንደውለው ምቱ ስታፍ ቪዲዮ መስልኩልኝ እሺ ሄሎ ጤና ይስጥልኝ ከጣቢያ ነበር የምንደውለው አምላኬ ከጤና ጣቢያ ነው በለኝ ሄሎ አይሰማም ሄሎ ከፖሊስ ጣቢያ ነው የምንደውለው ምን ነው በሰላም አንተ ያለህ ምን ሰላም አለ ምን ማለት ነው የታባ ታቀኛለ ምን አልከ አንተ ማለቴ የታባ ታቀሃለሁ ፖሊስዬ የታቀሃለሁ ተው እንጂ ደንበኛችን ምን አይነት አሽሙር ነው እኔ እናንተ ደንበኛ ይኸውልህ ወይዘሮ አስካለሽ ለ15ኛ ጊዜ ቀርባ ሰርቆኛል ብላ መንከታለች ምን ቀርዋን የሰረኩት ቆይ ለምን ነው ግን እቺ ሴትዮ ማትፋታኝ ዝም በል ቦርኮ አንተ ራስህ በሷ ላይ ነው እንደ ስፔሻላይዝ ያደረከው ቢያንስ ሰው እንኳን አትቀየርም አረ ኢንስፔክተርን ያልሰረኳትም ደግሞ ዛሬ ሰንበት ነው ታቃለ እኔ በሰንበት ስራ አልሰራም ማን አባህ ነው የሚያውቀው አንተ ጭራሽ ተባባሪ ልታደርገኝ ነው እንዴ ተባባሪ በሰንበት አልሰራም ታቃለ ይላል አረ ተባባሪ እሺ ቆይ ምንድነው የሰረኳት እኔ ምን አባህ ቀላለሁ ስትሰርቃት አማክረኛል አረለም ማን ሰረቀይ ብላን ይመጣችሁት አረ ምን እንደማያቅ ያደርጋል የወርቅ ሀብሌን ሰርቆኛል ብላለች ናና መልስ አቤት ውሸት እቺ ቀጣፊ ይገርማል ኢንስፔክተር የብር እኮ ነው ሀብሉ ኦኬ መስረቀህን አመንክ ማለት ነው አረለም እኔ ምንም አቀው ነገር የለም ችግር የለውም እሱ ስትገረፍ ይመጣልሃል አሁን በጸባይ ትመጣለህ ወይስ አጃቢ ልላክልህ አጃቢ ላክን ማለት ይመጣል መጣ አረረ ወርቅ አረለም የብር ነው ዋናው ቃል ራስ መስክል መናገር ነው ረጨዌ እሺ እቺ ከጣቢያ ጨዌ ፍቱኝ ነኝ ተውኝ አሚ 12 አሌክስ አረ የተደፈግፈገ ከሰሰሽ ማን ነው በስርቆትሽ ዋስተና በሌለ አቃቢ በጣም ገገማ ነው ዳኛውማ ከሱ የባሰ ነው እንዳልመጣ አሁንም የእስረኛና ምናምን ቪዲዮ እሺ እሺ እንዴ ከሰሰሽ ማን ነው በስርቆትሽ ዋስተና በሌለ አቃቢ በጣም ገገማ ነው ዳኛውማ ከሱ የባሰ ነው እንዳልመጣ ቃሊቲዮኝ ነው እንዳልመጣ አራሻሽ ተፍቶኝ ነው በእስር ቤት ገብቼ ልብሴ ቢቆሽሽ አየሁት አባቴን ከሩቁ ሲሸሸ በእስር ቤት ገብቼ ልብሴ ቢዘዳዳ አየኋት እናቴ ከሩቁ ስትመጣ የቃሊቲ ሴቶች መለሎ ያውም ሻይ የሚቀዱት ሲንቢሮ ሲንጊሮ የፖሊሱ ጫማ በጣም ክስክስ ነው ትልቅ ክስክስ ነው አንዴ ፍታኝና ማልያ ቶሎ ወይኔ እምባቡሩ ቆማ ፈርድ ቢደርሷል ወይኔ ተፈረደብ ቀዩ ለበስኩኝ እምዬን አጣውን ያው እንግዲህ እንትንሽ ጊዜ በቆይ ኖሮ መዘፍና ዘፈን ነበር ብቻ ለጠራት ያለመኝለት በጣም አዛ የሆነ ቦታ ነው ስፔሻሊኝ የነበረንበት ደግሞ ጭራሽ ጠያቂ የለም ብቻ ለሁሉም ለታሰሩ ወንድምናቶቼ እግዚአብሔር ያውጣችሁ ይላለው ዳጬ ባይዳኒ አሌክስ ሞትኩ ፈገግ ይርማና ናይ ባናት እንዴ ያለው ወጣት ጄሱ ኩራቴውላ ምን ማሉ ፈርሽም ይሩቴ ምን ፍረት አንቺ ላይ ቆሙ ፍረት የሚባል ነገር የለም ሾቀሻል እኮ ይሩቴ የለሽም አሰላም ኩራ እንግዲ የሷለታ ሀዛ here come አረጨው እኔ ምንም አለለም ከደሙ ንጹህ ነኝ ምንም ማቀው ነገር የለም ከደምኑ ጽዩ ነኝ የሆነ ጊዜም እንደዚህ የሆነች ቅጭል ልጅ ተናገሬ ህዝቡ ሊበላ የዴ ተፈጥሮ ነው እንግዲህ ምን ይደረግ ተፈጥሮ ነው ናውድ መኒ አሌክስ ወይ
እንዴ አንቺ ልጅ ግን ብታፈቅሪ ነው የሚሻልሽ ነገር ይሄ ራስ በግድለው እንዴ እኔ አንተ ነገር ይበቃይ ማለት ነው ዲቪ ሞልታ የውጭ ፕሮሰስ ጀምራለሁ ስትለኝ ነው እሺ እንዴ አው ልክ ነኝ የውጭ ፕሮሰስ ጀምራለሁ ምንና ክፍለ ሀገር ለሚ ዲቪ ሙላ አንተ ግን ካኔ ጋር ለሞን ስትፈልግ ትንሽ አታፍርም ትንሽ እንኳን አይደብርም የማን ልጅ እንደሆንኩ ግን ታውቃለህ አላቅም ምንና ሻል ነገሩሽ ምን አባ ነው ያልኩ አንተ ጂኒ ጃንጋፌ ተ አባትሽን አታውቂም ይያልከኝ ነው ምን አባ ነው ያልኩ ደሞ እንደዛ መች አልኩ አረ በስማ አረ ሰለቸሽን በእናትሽ እንዴ ያባችን ይላል አባ ቀንቄ እንዴ ነሽ ምን ታገኘው ዛሬ እንኳን ደስ አለ እንኳን ደስ አለን ይላል ሃፒ ኮንግራቹሌሽን ባዩር ጋር ባምላክ እንዴ ምን ታገኘ ምን ማደን ነው ዲቪው ተሳካ ይላል ምን ይኸውልህ ዲቪው ምን ይላል መሰለ ከምቱ አሜሪካ ይላል ዲቪው ዲቪው ጣልን ነው ኮሚሉ አንተ ከምር ነው ምን በይ ከምር ነው በጆ ባይደን ስቀልዳ ይሄን ታቃለህ አው ከምሩ ነው ዲቪው እንግዲህ መጀመሪያ ላይ ፍቅር ሲሰጣችሁ የጠገባችሁ ያፈላችሁ ያው እንግዲህ ምላሹ እንደዚህ ነው አራግብታችሁንም ቢሆን ከዚህ ሀገር አስወጡን ተው ግድላችሁም ተው የውጭ እንኳን እስኪ አሳሳቀን ሳቀ እስኪ እህቶቻችን ውጭ ሀገር ያላችሁ አግብታችሁ ሰዱኝ ኖርማል ነው የቅድስት ማርያም ልጅ አሌክስ እርገጠው አሪኒ ፍቅር ምንድነው ስጪኛ አንቺ አይደብርሽም እንዴ ያንተ ምንድነው ቻፈልክ ልሳም አዎ ቆይ ልንገርሽ መንገድ ዳር ቆሞ ዳቡ ለሚለምን እኔ ቢት ማስቲካ ብሰጭ ምን ነው ገባሻ እርገጠው አረግፍ ነው እናንተ ተው ጫጓራችሁ አልቆላ ራሳችሁ በቪዲዮ መልክ አረሺ እዴ ምንሽ ያው ኳስ ላይ ማሸነፍ ያለ ነው ያው ወንድምናቶች አርሰናል ለጋፊዎች በትበሉ ደስ ይለን ነበር ያው አሎነም ምንም ማረጋ አይቻልም ኳስ ነው ጣጃ አሌክስ በእናት ስመው ምን እርጎ ነው የሚሻለኝ እኔሽ ወተት ነው የሚሻለኝ ነው የልጄን ወተት ዱቄት ነው በዱቄት መልክ የረክቶ ይሻላል እንዴት ነው ማረግ አርሰናል ግን ወተት በጣም ነው የምወደው በጣም ደስ ይለኛል አርሰናል አም ሶ ፕራድ ኦፍ አርሰናል ይችላል ሁሉንም እስካሁን ድረስ እየመራ ነበር አልፋክ ነበር ሊደር ነበር አንተ የምታየው ሌላ ደጋፊ አለ እየመራ ሳትመራው ነው የጨረሰው የዛሬ አመት አርሰናል የት ነበር የአርሰናል ደጋፊ ሆን ቆሎይስ ይሄንን አሰብ የዛሬ አመት የት ነበር እንደዚህ ደስ ብሎ ያቃል ማንቸስተር 3-2 አስቶን ቪላን ስናሸንፍ በርንማውዝ እና የነበረውን ደስታ አይተናል ላስት ኢየር ኖ ወፍ ስለዚህ ቢ ፕራድ ኦፍ ዩር ቲም ወተት ግን ጠቃሚ ስለሆነ ፕሮቲን ስለሆነ እንጠጣዋለን አርሰናል ይችላል አረጭው ያረዳበት መንገድ የለም አው አመቱ ሙሉ ተደስታለ መጨረጨ ወተት ግን አሪፍ ይመች እኔ እየላችሁ ምንም አላጠፋሁም ምንም አላልኩም የራሳችሁ ድረጋፊው ነው ያብ ያቢና አሌክስ እኔም አለው በላት ፈገግ እኔ ምለው ዘንድሮ ያላገባ ይረሽን ወይም ደሞ ካገር ይጣ ተብሏል እንዴ ዘመቻና ያዛችሁ ምን አሰባችሁ ነው ሁላችሁ ማገባችሁ እኮ የዘንድሮማ ያላገባ የለም በኢየሱስ እንዴ እኔና ጉዮነች ጓደኛዬ ብቻ ነው የቀረነው ሶም ኤክሶን እየተበቀች ነው ያው ከመጣ ይጋባሉ ብቻ ይቀራው ማለት እንዴ አረና ወር ነው በኢየሱስ ደሞ ቆም የሚገርመው እኔ መጠቀመው ነው ፊቢ ነው መጠቀመው እኔ መጠቀመው ቲክቶክ ነው መጠቀመው ግን ይጋባሉ ይጣበሳሉ የሆነ ግሩፕ ማለ እንዴ የሚያጣብቃቸው አንተ እሷን አግባ እሷ ደሞ አንቺን አግቢ ምናምን ይያለ ግን ያው አበሻ ስለሆናችሁ አትናቀ ናወር ነው እኛ ኢትዮጵያውያን ነን እኮ ብቻችንን እንትን ማለት ምንም አለመድንም አብረን ነው እንበለው አብረን ነው እንጠጣው እና አግባ ይባላል እና አግባ ይባላል ብቻሽን ቀረሽ አላገባሽን ቆመሻል ይባላል
እናግባ ይባላል እሺ ነውር ነው አረ ደብራችሁ ያ ቤት ጨረሰች ሴት ወሬ ነው አይ ቀሉ ቀሉ ነው ግን የምሯን እኮ ነው እኮ አሁን ላይ ሰርግ እኔ ጫ እኔ አለ ሚላቹ ታገው ሰዎች ግራ ነው የሚገበኝ ኳላ የሆነች ነገርም አለች በዚህ ኑሮ ውድነት አይሎጋ አሉላሉ ይመሳቹ ፍራን አሌክስ ዌር አር ዩ ብራ ይግል ሆስፒታል ነው ልልሽ እንኳን ደስ አለሽ ልጅሽ እንግዲህ በሙሉ ጤንነት ላይ ነው ያለው እስኪ ነው በቅድሚያ ስለ ሂሳባችን እናውራ ማለት ሂሳቡ የመጣው 1.6 ሚሊዮን ነው በዶላር ማለት አይዞሽ አትጨናነቂ እንዴ በመታገኝ ሰዓት መተሽ ከፍለሽ እኮ ልጅሽ መውሰድ ትችያለሽ እስከዛ ከሌሎቹ ጋር ይቀመጣል ጭራሽ ልጅ ከፍዬ ነው ስለው እንዴ መልሳችሁ ከተቱት ሌላ ጊዜ አጣራቀም ይመጥጪ ወልዶል እንዴ እሱ ማን እንደ ይሆናል የማይመስል ነገር እኮ ነው የማይመስለው እሺ እናንተ ነው ወት ማለት መግባት ይቻላል ማለት ነው ማሰረል ጠይቃት እንዴ ረጭው ግን ብሩ ምን ይሄ ነው እንደዚህ ነው እንዴ ምር የሚከፈለው የግል ወት ያፌት ፍቅር አሌክስ አራና ፈገግ ፈገግ የገባው ብቻ ኮሜንት ላይ ቻርጀር ማምን ይዛችሁ ነው እሺ ቻርጀር ማረጋ ቦታም አለ ግልጽ ነው ተበላሽተናል እኮ ተበላሽተናል ቆየን እኮ ያው ግን ቻርጀራችሁ እንደግል እየተነቀቃችሁ ታክ ፈገግ አይከፈልበት ፈገግ አሌክስ ሀበሻ ኦልድ ፋዘርስ ከሰላምታቸው ምራቃቸው ከፋልሽ ነው አይደል እንዴ አንተ አድክ እናትና አባት እንዴ ናቸው ደና ናቸው ፉ አደግ እንዴ እህትስ በሰላም ተገላገለች ወለደች አይደለ የወንድም ልጅ አደገ few moments later አንተ ክላስ እንዴ ነው ጥሩ ነው አሪፍ ነው ጋሺ ጋሺ ቢቴ ዛሬ ያርገውና ሽፍታ ነበር ለካ ደሞ ዘላንተኛ ነበርኩኝ እኮ ዛሬ ያርገውና ይሁን እስኪ እሺ አቶ አክሲዮን ሰብስበኝ አቤት ዶክተር እንዴት ነው ስፖርታዊ እንቅስቃሴዎችን ያደረክ ነው አዎ እንዴታ በየቀኑ እግር ኳስ ቴኒስ እንዲሁም ፖሎችን እጫወታለሁ በጣም ጥሩ ታዲያ በቀን ምን ያክል ጊዜ ትጫወታለህ ያው የስልክ የባትሪ እስኪዘጋ ነው ዋይ ዋይ ተለያየን ዋይ አረጁ እሺ ምን ሆነሽ ነው አገኘ ምን ነው ቆስ በጃ ያስኩ ፓራስታሙል ራስናሙ ነው አይ አይደለም እና ጠሞኝ ሽለኔ ምሰ ሽለኔ ምሰ አለም አላ what ምን አይነት ደስ የሚል ቪዲዮ ነው ያየነው ዛሬ ብቻ ያበረ ነበር እንደወደዳ ስፋረጋለ እንዲፈታ ዘና ብላችሁ ማንገድ ያው ላይክ ያንሳል ካላችሁ በርም ላይክ ያረጋችሁ አሳባሴታችሁ እንደተመቻችሁ ቪዲዮ ኮሜንት ላይ አስቀምጡልኝ በነፃ ነው እኔ ጋር በሌላ ባበደ ቪዲዮዎች በቀጣይ እንገናኛለን እስከዛው ድረስ ፒስ